سلام كوراتنا كورانت انا استلين ودي تكبراتو يوتيوب قناهاتين بيتسوت اندمنا لاتو انكون ودزي قناه بسلامتاچو يال لقناهو اديس كوناچو سبسكرايب مدرجاچو اندترسو بزاري فيديوچين يمنايو سله دم كانسر سيون اسكمچرشو ابراچو انقويو فيديون لايك ادرجاچو جمروت اندم تودوت تسفانا ادرجالن ودرمروچاچين زاري انغدي سله دم كانسر بتلي دمو ليكوميا بلا سلامنتارو يدم كانسر ነያለን ማለት ነው የደም ካንሰር ከካንሰር አይነቶች መካከል አንዱ ሲሆን በደም ውስጥ ከመደበኛ ውጭ የሆነና በከፍተኛ ፍጥነት የሚራባ የካንሰር ዋስ መፈጠር ሲሆን የካንሰር ዋሶች ጤነኛ ባልሆነ መንገድ ወይም ባለመሆናቸው ከጤነኛ ዋስ የሚተበከውን ተግባር በማስተጓጎል ሰውነታችን በአግባቡ ስራው እንዳከናውን ያደርጋል። ሆኖም እንግዲህ እንደምታውቁት የደም ውስጥ ያሉ ዋሶቻችን ያለ አግባብ ከመጠን በላይ ሲራቡ ነው ማለት ነው የደም ካንሰር ለምን ተራው ማለት ነው ከሚገባው መጠን በላይ ያለ አግባብ ጤነኛ ያልሆኑ ሴሎች ከመጠን በላይ ሲራቡ ነው ማለት ነው። እንደሚታወቀው ደም ወደ ተለያዩ የሰውነታችን ክፍሎች የሚያስፈልጋቸው ንጥረ ነገር ምግብ የሚያቋቁዙበትን ቆሻሻን ደግሞ የሚወገድበት እጅግ አስፈላጊ ፈሳሽ ነው። በደም ውስጥ የተለያየ ተግባራት የሚከናወኑ ዋሶች አይነቶች ይገኛሉ ማለት ነው። እዚህ ላይ ትንሽ ለማብራራት ያህል እንግዲህ ደም በአጠቃላይ የሰውነታችን ክብደት 8% የሚሆነውን ይዟል። ስለዚህ ደም ዋናው ስራው ምንድነው? በልብና በሰውነታችን ዋሶች መካከል ያለውን ትራንስፖርት የማጓጓዝ ሂደት ይፈጽማል ማለት ነው። ስለዚህ ደም ምንድነው ስራው? በዋናነት በአጠቃላይ በሰውነታችን ለሚገኙ ዋሶች ምግብ ወይም ደግሞ ኒውትሪየንት ለምንጠራው ማድረስ ኦክሲጅን ብለምንጠራውን ደግሞ ምግብንና ኦክሲጅንን ወይም አየርን ወይ የተጣራ አየርን ወደ ሰውነታችን ዋሶች ማድረስ ይሆናል ስራው ማለት ነው። ሌላው ተግባሩ ደግሞ የቆሻሻን የሰውነታችን ቆሻሻ ወይም ደግሞ እንደ ካርቦን ዳይኦክሳይድ አይነት ንጥረ ነገሮችን አሁንም ከሴሎቻችን ወይም ደግሞ ከዋሶቻችን ወደ ልብና ሳምባ ማድረስና አጠቃላይ ከሰውነታችን እንዲወገድ ያደርጋል ማለት ነው። ተቃሚ ንጥረ ነገሮችን ደግሞ ላይክ ኒውትሪየንትስ ወይም ደግሞ ንጥረ ምግቦችን ደግሞ ምን ያደርጋል? ወደ ሰውነታችን ቲሹ በማድረስ ሴሎቻችን ወይም ህዋሶቻችን ኦክሲጅንና እነዚህ ምግብ በመጠቀም ስራቸውን በትክክል እንዲሰሩ የሚያደርግ አካል ነው ማለት ነው። ስለዚህ ደም እንግዲህ በጣም ወሳኝ ከሚባሉ አይነቶች ነው ማለት ነው። ከልብ ጋርም ይያያዛል ማለት ነው። እንግዲህ ደምን ወደ ሰውነታችን እንዲደርስ ፓምፕ የምታደርገው ወይም ኃይል የምትሰጠው ልብ ነች ማለት ነው። ስለዚህ የደም አይነቶች ደግሞ እንግዲህ 3 አይነት የደም አይነቶች አሉ። በ የደም ታይፖች ወይም አይነት ለምንጠራቸው በ3 ይከፈላሉ ማለት ነው። ነጭ የደም አይነት፣ ቀይ የደም አይነትና ደም አርጊ ወይም ፕላትሌት ለምንጠራው በውስጥ ያዘ ነው ማለት ነው። ስለዚህ ነጭ የደም አይነት ምንለው እነዚህ አላማቸው ምንድነው? በሰውነታችን ውስጥ ማንኛውም አይነት በሽታ ሲከሰት ወይም ኢንፌክሽን ሲፈጠር ያን ነገር በቦታው በመሄድ በመዋጋት በሽታ እንዲይዘን የሚያደርጉ አካላት ናቸው። እንደ ሀገር መከላከያ ሰራዊት እንደማለት ነው። በሰውነታችን ውስጥ ምንም ኢንፌክሽን እንዳይፈጠር ቀድሞ ሰውነታችን ዲፌንስ የሚያደርጉልን ፕሮቴክት የሚያደርጉልን የሚከላከሉልን ነጭ የደም ዋሳት ሲባሉ፣ ቀይ የደም ዋሳት ደግሞ ቀድም እንዳልነው የትራንስፖርቴሽን ስራ ይሰራሉ። የማጓጓዝ ስራ ቀድም እንዳልነው ኒውትሪየንትን እና ኦክሲጅን ነገሮችን አየር ኦክሲጅን ማለት ነው እነሱን ከቦታ ወደ ቦታ ወይም ከልብ ወደ ተለያዩ የሰውነታችን ህዋስ ክፍሎች የማድረስ ስራ ይሰራሉ ማለት ነው። ስለዚህ ቀይ የደም ህዋስ አስፈላጊ ነገሮችን ወደ የደም ወደ ሰውነታችን ህዋሶች ወይም ሴሎች ማድረስ ሲሆን፣ ነጭ የደም ዋሳት ደግሞ ሰውነታችን ከበሽታ መከላከል ነው ስራው ማለት ነው። ፕላትሌት ወይም ደም አርጊ የምንለው ደግሞ ይሄ ፕላትሌት ብለን የምንጠራው ህዋስ ደግሞ ወይም ሴል ደግሞ ምንድነው ስራው? ደማችን እንዲረጋ የማድረግ ስራ ነው ማለት ነው። ለምሳሌ የደም ስራችን በሚቆረጥበት ጊዜ ደም ይፈሳል። ያ ደም ፍሰቱን እንዲቋረጥና ያን የተቆረጠውን ወይም የተሰነጠቀውን የደም ስር በመጠገንና ደም እዛ ቦታ ላይ እንዲረጋ በማድረግና ደም እንዳይፈሰን የሚያደርግ ሴል ወይም ህዋስ ወይም ህብረ ህዋስ ይሄ ፕላትሌት ተብሎ ይጠራል ማለት ነው። ስለዚህ እነዚህ ሶስቶቹ ደም ብለን በአጠቃበተ ደም ብለን ምንጠራቸው ናቸው ማለት ነው። ሌላም ፕላዝማ ምንለው አለ። ይሄ ፕላዝማ ምንለው አራተኛ ያው ፈሳሽ ነገር ነው ማለት ነው። የለምሳሌ ደም ለምሳሌ አንድ ደም ወይም የበግ ደም ሊሆን ይችላል።
ከተወሰነ ደቂቃ ካረጋ ነው ወይም ካስቀመጥ ነው በኋላ ከተወሰነ ደቂቃ በኋላ የታች ሚዘክተው እንግዲህ ሶስቶቹ ናቸው ማለት ነው። ቀይ ደሞ ስነጭና ፕላትሌት ከላይ ሚንሳፈፈው ንባ የሚመስለው ደግሞ ፕላዝማ ነው ማለት ነው። ስለዚህ እንግዲህ ደም ይሄን አይነት ፓሪ ያዘ ሲሆን እንግዲህ ደም ውስጥ የሚገኙ ዋሶች መካከለ አንዱ የሆነው ነጭ ደም ዋስ ከቁጥጥር ውጭ በሆነ መንገድ መራባት ነው። እንግዲህ ነጭ ደም ዋስ ካንሰር ወይም የደም ካንሰር ለምንጠራው ይሄ ነጭ ደም ዋስ ከቁጥጥር ውጭ ሲሆን ማለት ነው። ያላግባብ ኖርማል ከሆነ ውጭ ሲራባ ማለት ነው። እንግዲህ በአንድ ጤነኛማ ሰው አካል ውስጥ ያለው ነጭ ደም ዋስ ከ4000 እስከ 10000 አካባቢ የሚደርስ የነጭ ደም ዋስ ክምችት ይኖረዋል ማለት ነው። ስለዚህ አንድ ሰው ኖርማል የደም ዋስ አለው ለማለት በ4000 እና በ10000 መካከል ሊሆን ይገባል ማለት ነው። ስለዚህ ከ11000 በላይ ከሆነ ችግር አለ ማለት ነው። ከ4000 በታች ከሆነ ችግር አለ ማለት ነው። ስለዚህ ይሄ ኖርማል ለምንጠራው በዚህ መካከል ሬንጅ ሲያርፍ ነው ማለት ነው። ነገር ግን አንዳንድ ሰው በደም ካንሰር ሲጠቁ በደማቸው ውስጥ ያለው የነጭ ደም ህዋስ ቁጥር እስከ ግማሽ ሚሊየን ሊደርስ ይችላል ማለት ነው። እንግዲህ ሰውት ግማሽ ሚሊየን ማለት በጣም ብዙ ነው ማለት ነው። ስለዚህ ይሄ ከመጠን በላይ ሲሆን ማለት ነው። ስለዚህ ይህን ያህል መጠን ያለው የነጭ የደም ህዋስ በደማችን ውስጥ ሲገኝ በሽታን የመከላከል ተግባሩ የሆነውን የነጭ የደም ህዋስ ተግባር በማስተጓጎል ሰዎች ለተደራራቢ በሽታ እንዲጋለጡ ያደርጋል ማለት ነው። ስለዚህ እንግዲህ በጣም ነጭ የደም ሴ በጣም ከመጠን በላይ ሲራባ ማለት ነው። ስለዚህ እነዚህ ነጭ የደም ህዋሶች በሚጎዱበት ጊዜ በሽታን የመከላከል ተግባሩ የሆነውን የደም የነጭ ህዋስ ተግባርን ያስተጓጉለዋል ማለት ነው። ስለዚህ ነጭ የደም ህዋስ የሚሰራውን ስራ ተስተጓጉለ ማለት ሰዎች በሽታን ኢንፌክሽን ሲይዛቸው የሚከላከልላቸው ነገር የለም። ስለዚህ ለብዙ በሽታ እንዲጋለጡ ምክንያት ይሆናል ማለት ነው። ስለዚህ የተለመደ የደም ካንሰር ምልክቶችና ምን ምን ናቸው ስንል አንደኛ ትኩሳት ወይም ብርድ ብርድ ማለት ሊኖር ይችላል የደም ካንሰር ሲኖርብን። ሁለት የማቋረጥ ድካም፣ ቀጣይነት ያለው ድካም ሊኖር ይችላል። ተደጋጋሚ ወይም ከባድ ኢንፌክሽኖች መጠቃት፣ የክብደት መቀነስ ሊኖር ይችላል። እንዲሁም የማበጥ እብጠት፣ የንፋፊት ማበጥ፣ ጉበት ወይም ስፕሊን ጉበት ወይም ደግሞ ጣፊያ ብለን የምንጠራው መጠን መጨመር፣ ቀላል የደም መፍሰስ ወይም ቆዳ ላይ ሽፍታ መኖር፣ የልብ ምት ጤናማ አለመሆን፣ እነዚህ ተግባሮች ሊታዩ ይችላሉ ማለት ነው። እንትን ባለበት ሰው ማለት ነው፣ የዚህ የደም ካንሰር ባለበት ሰው እነዚህ አይነት ምልክቶች ሊታዩ ይችላሉ። እንግዲህ መንስኤው እንደ ማንኛውም ካንሰር አይነቶች የደም ካንሰርም የሚያመጣው ኤግዛክት ኮዙ ትክክለኛ ምክንያቱ አይታወቅም ማለት ነው። ግን ይሄን ነገር የሚያጋልጡ አጋላጭ ነገሮች ወይም አጋላጭ ሁኔታዎች ግን ሊኖሩ ይችላሉ። ከነዚህ ውስጥ አንደኛው እንግዲህ በአደገኛ ኬሚካሎች መመረዝ ሊሆን ይችላል። በቤንዚንና በጸረ ተባይ መድኃኒቶች መመረዝም ሌላኛው የደም ካንሰር መንስኤ ነው ማለት ነው። ሁለተኛው ደግሞ የመጀመሪያው ብለን የምንጠራው የክሮሞዞም ወይም ደግሞ ዘረመል የዲኤንኤ መዛባት ሊሆን ይችላል። ለተለያየ አደገኛ ጨረሮች መጋለጥም ይህንን ችግር ሊያስከትል ይችላል። ስለዚህ አንደኛው የክሮሞዞም ወይም የዘረመል ወይም ዲኤንኤ ብለምንጠራው ወይም ክሮሞዞም ብለምንጠራው መዛባት ሊሆን ይችላል። ሁለተኛው ለተለያየ አደገኛ ጨረሮች መጋለጥ ሊሆን ይችላል። ሶስተኛ በአደገኛ ኬሚካሎች ላይክ ቤንዚን እና ጸረ ተባይ መድኃኒቶች መጋለጥ ሊሆን ይችላል ማለት ነው። ሌላው በተጨማሪ የተለያዩ ቫይረሶች እና ለሌላ አይነት የካንሰር ህመም ለቫይረስ በሽታ መድኃኒት ሊሆን ይችላል። ለተለያየ አይነት የካንሰር ህመም የሚወሰዱ መድኃኒቶች የጎንዮሽ ጉዳት ውጤትም አንዱ ሊሆን ይችላል ማለት ነው። ሳይድ ኢፌክቶቹ ለምሳሌ ለኤችአይቪ የሚወሰድ መድኃኒት ሳይድ ኢፌክቱ ሊሆን ይችላል። ለሌላ ቫይረስ ወይም ካንሰር ለሌላ አይነት ካንሰር ሊወሰድ የሚችል መድኃኒትም እንደ ጎንዮሽ ጉዳት ሆኖ ለደም ካንሰር ሊያጋልጠን ይችላል ማለት ነው። ስለዚህ እነዚህ አጋላጭ ሁኔታዎች ናቸው ብለን እናስባለን። ሌላው መድኃኒቱ ወይም ህክምናው ምንድን ነው? ህክምናው እንግዲህ ለደም ካንሰር ችግር የሚሰጠው ህክምና በአይነቱና በሚገኝበት ደረጃ ሊወሰን ይችላል።
عند سو بزي تشجر نتتك أسيت توك إيه مجب مري ورمجة تماميون لدم مانس على أقباب لهنا يدم مفسسنا لتلاقي يبش توش نقلت الجمنا يس نقلت الجمنا يسطو على المعلم نص لذي دم بمفسس مقنية في دم مانس نقلت دجنا يا على أقباب دم مفسس دين ورو إن لتلاقي يبش توش نقلت للنزيب مدين لسطو يشلا الجمنا لدرجة يشلا كزيم بمكتل عندي وده مسألة هاي كمان هذا كتر يتقبل مالتنا بس هي مسألة بزو يقولني يش كودات بين راتشوم مداني توشونا يكيمو ترابي كمان عندي وسبل داري يشتغل مالتنا كيمو ترابي ستوال مالتنا يدم كانسر تجري عقدة موسو كقرب زمروتشو بكي دم بموسد بوسطي اللو يدم عندي كير لداري يشتغل هي مالت من دنا يا تمسى يدم جروب كارلو بيتسام أو كونا أو إيه كونا إيه AB kona AB kabit sochus tamasayone dem ka kallo so bemed besonnet ust yallun abnormali yala agbab yetesarachu yem demo ketikumuchu unu yedem siluch beturu nusu dem betiklenya dem indiqeyer yemarrek sira lisera yichilal malatno kazin betechemari becherer tenamma yalhonu hwasochin magderem lelanyaw yedem cancer makamya menged no malatno ngidi becherer amakanyinet abnormally proliferate abnormally yeterabutun democh becherara makanyinet magdel we madakkemin lelayinyo aynet ye cancer kimna no malatno yo buzu gize cancer sibar chemotherapy no inde medanit miyazo malatno selezi ezim betechimari lelochu medanitochu indasfelaginetu yisertallu malatno selezi edem cancer tirtare izo ilion chal emil tirtare beminorbet gize wede agrabbe wede mikegno yitena taqwa ወይም ደግሞ የሐኪምን ገዛ ማግኘት አስፈላጊ ነው ብዙ የደም ችግሮች ወይም ደግሞ ብዙ ሱስ ችግሮች ሳይፈጠሩ በጊዜ ህክምናውን ማግኘት እድል ይፈጥራል ማለት ነው እንግዲህ ውድ አድማጮቻችን የዛሬውን ስለ ደም ካንሰር ወይም የነጭ ደም ካንሰር ይዘላችሁ ይቀርበው ነው ራስ ይሄን ይመስላል ይሄ እንመሰለ ራስ ለተለያየ ሰዎች ተደራሽ እንዲሆን ሼር ላይክ ኮሜንት ሰብስክራይብ ማድረጋችሁን አትርሱ ይሄን ሰብስክራይብ በማድረግ እንግዲህ የዚህ ቻናል እንግዲህ ካም በፍ ሰብስክራይብ ካላደረጋችሁ ይሄን ቻናል ሰብስክራይብ በማድረግ የዚህ ቻናል አባል መሆን ይችላሉ ሼርም በማድረግ ለተለያየ ሰው ተደራሽ እንዲሆን ማድረግ ይችላሉ ማለት ነው ውድ አድማጮቻችን በእውነቱ ስላዳመጣችሁን እናመሰግናለን በሌላ የጤና መረጃ እስክንገናኝ በሰላም ሰንብቱልን ሰላም ቆዩልን